ባይናንስ ላይ የተጠቃሚዎችን የክሪፕቶና የፋይናንስ ዕቀትን ለማሻሻል የተነደፈ ትምህርታዊ የክሪፕቶ ቶክኖች ነጥቦችና የተለያዩ ስጦታዎችን ልታገኙበት የምትችሉበት አዝናኝ የጨዋታ አይነት ነው። በእያንዳንዱ ቀን አዲስ ከክሪፕቶ ጋር የተገናኘ ቃል ይተዋወቃል። ባይናንስ ተጠቃሚዎችም በመተግበሪያው ገጽ ላይ በየቀኑ በሰንጠረዥ ውስጥ የተደበቁ ተዛማጅ ቃላትን ማግኘት ይችላሉ። የዕለቱን ቃል በሚሰጣችሁ የሙከራ መጠን መገመት ነው። ከእያንዳንዱ ግምት በኋላ ግምታችሁ ምን ያህል ለመልስ ቅርብ እንደነበር ለማሳየት ቃሉን ያስገባችሁበት የሰንጠረዡ ቀለም ይቀየራል። ቃላቶቹን እየገመታችሁ በመጽፉበት ጊዜ ለምሳሌ ክሪፕቶ የሚለውን እንመልከት። ፊደሎቹ ላይ አረንጓዴ ከበራ ሲ ቲ ኦ በትክክለኛው ቃል ውስጥና በትክክለኛው ቦታ ላይ አሉ ማለት ነው። ብርቱካናማ ከበራ አር በቃል ውስጥ ነው ነገር ግን ትክክለኛ ቦታ አይደለም ማለት ነው። ሌላኛው ምንም ምልክት ያላሳዩት ፊደላት ዋይ ፒ በቃል ውስጥ የሉም ማለት ነው። በሳምንት ውስጥ 5 ጊዜ በተከታታይ ያሸነፉ ተጠቃሚዎች የ500000 የባይናንስ ፖይንት ለመቀበል ብቁ ይሆናሉ። ለዛሬ አንድ ተጫውቼ ላሳያችሁና የሳምንቱን ኦርድ ኦፍ ዘ ዴይ በተከታታይ ሁሌም አቀርብላችኋለሁ። በመጀመሪያ ወደ ባይናንስ አካውንታችሁ ትገባላችሁ። ከላይ በስተግራ በኩል የምትታዩዋን የባይናንስ አርማ ትነኩታላችሁ። ከዛ ወደ ፕሮፋይላችሁ ከገባችሁ በኋላ ከታች በኩል ሞር ሰርቪስ ወደሚለው ትሄዳላችሁ። ወደ ታች በመውረድ ጊፍት ኤንድ ካምፔን ወደሚል አማራጭ ትሄዳላችሁ። ከዛ እዚህ ጋር የምታዩት ወርድ ኦፍ ዘ ዴይ የሚለውን ትነኩታላችሁ። እንደምትመለከቱት ወርድ ኦፍ ቱዴይ የዛሬን አግኝቻለሁ። ጠቅላላ ያገኘሁት 2 ነው። 3 ይቀረኛል ለማሸነፍና 5 ለመሙላት ማለት ነው። ስለዚህ ተጫውታችሁ የምታሸንፉት በዚህ መልኩ ነው።